በአፍሪካ ባላት የወጣቶች ቁጥር ሁለተኛ መሆኗ ይነገራል። ኢትዮጵያ እድሜያቸው ከ31 በታች የሆኑ ዜጎች ከ71 በመቶ በላይ የያዘችው እቺ አገር ከ10 እስከ 24 ዓመት የእድሜ ክልል ውስጥ የሚገኙ ዜጎቿ 40 ሚሊዮን የሚጠጉ መሆናቸው ነው የሚነገረው። ይሁንና ይህን ሀብትና አቅም እምብዛም ጥቅም ላይ ሳይውል ቆይቷል። በፌዴሬሽን ምክር ቤት የጸደቀው ረቂቅ አዋጅ ግን መሰል ብክነትን በቃሊል መንገድ ጀምሯል ተብሏል። በተደራጀና በተቀናጀ አግባብ በመምራት በርካታ ቁጥር ያላቸውን የሀገራችንን ወጣቶች በማሰማራት ወጣቶች ለሀገራዊ ጥሪ አፋጣኝ ምላሽ መስጠት እንዲችሉ፣ ስብዕናቸው እንዲገነባ፣ የእርስ በርስ ግንኙነታቸውና ትስስራቸው እንዲጎለብቱ፣ ለጋራ ሀገራዊ አጀንዳ በጋራ እንዲሰሩ፣ ቀጣይነት ላለው ልማትና ብልጽግና ብሎም ህብረ ብሔራዊና ኢትዮጵያዊ አንድነት እንዲያዳብሩ በማድረግ ለሀገረ መንግስት ግንባታ መደላድል የሚፈጥር በመሆኑ አስፈላጊውን ሕግና አደረጃጀት በመፍጠር ስርዓቱን መዘርጋት ያስፈልጋል። ሀገራዊ አንድነትና ብሔራዊ መግባባትን ለማጎልበት ሰፊ አስተዋጽኦ እንዳለው የተነገረው አዋጁ ወጣቶች በፍቃደኝነት ሀገራቸውን በማገልገል የሚችሉበትን መንገድ ይፈጥራል ተብሏል። ሕግ አለው፣ አደረጃጀት አለው፣ ግልጽ ዓላማዎች አሉ፣ መዳረሻዎቹ በግልጽ ታይተዋል። በዚህ መሰረት ወጣቶችን የምንመራበት፣ የምናስተዳድርበት፣ የምናሳትፍበት፣ አገር የመውደድና የአርበኝነት ስሜት የምንፈጥርበት ካሉ ብዙ አማራጮች ውስጥ የተሻለ አማራጭ ተደርጎ የቀረበ ነው እና እጅግ በጣም ጥሩ ነው። የአንድ የኢኮኖሚ ወይም የፖለቲካ ማህበረሰብ ብቻ ሳይሆን አሁን ጄኔሬሽኑን ለመቅረጽ በምናደርገው ትግል ውስጥ ትልቅ ሚና ይጫወታል ማለት ነው። ልክ አሁን የነበረውን ትርክት የመቀየር አይነት ትልቅ ሚና ይጫወታል። በሀገር ፍቅር እንዲቀረጽ በተለያዩ ህዝቦችና ብሔር ብሔረሰቦች መካከል ትውውቅና አብሮነት እንዲዳብር የሚያደርግ ወጣቱም ደግሞ በዛው ደረጃ ክህሎቱን እንዲያዳብር አምራች ዜጋ እንዲሆን የሚያስችል ስለሆነ በጣም ፋይዳው የጎላ ነው የሚል ነገር ነው ያለኝ። የብዙ ሀገራት ተሞክሮም ይህን ያሳያል። ይህ ታዲያ እንደ ሀገር ኢኮኖሚያዊና ፖለቲካዊ አቅምን ለመገንባት ሰፊ ድርሻ እንደሚኖረው ነው የተመላከተው። ወጣቱን ላልተገባ ተልዕኮ የምናውል፣ ወጣቱን እንደ አፍራሽ፣ ሀገር እንደማይገነባ፣ ኃላፊነት እንደማይሰማው ዜጋ አድርገን የምናይም ኃይሎች አለን። ስለዚህ ይሄ የተስተካከለ ስብዕና፣ የተስተካከለ ማንነት፣ ለሀገር የሚያስብ፣ ለሀገር የሚቆረቆር፣ የሚሰራ ሀገሪቱ ለእኔ ምን አደረገችልኝ ሳይሆን ምን አደረግኩ እኔ ለሀገሬ የሚል ወጣት እንዲፈጠር ያግዛል። አስፈላጊውን ቅድመ ዝግጅት በማድረግ የግንዛቤና የውይይት መድረኮችን በማመቻቸትና ግንዛቤዎችን በመፍጠር ከሚመለከታቸው ባለድርሻና አጋር አካላት ጋር ቅንጅታዊ አሰራሮችን በመዘርጋት አገልግሎቱን ተግባራዊ እንደሚያደርግ ለመግለጽ ወዳለሁ። የዜግነት አገልግሎት ረቂቅ አዋጅ ሕጉን እንዲወጣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት 6ኛው የፓርላማ ዘመን 3ኛ ዓመት የስራ ጊዜ 1ኛ መደበኛ ስብሰባ ወደ ሕዝብ ተወካዮች ምክር ቤት መርቷል። ብሔራዊ የዜግነት አገልግሎት በወጣቶች መልካም ፍቃድ የሚሰራ ነገር ግን ወደ አገልግሎት ከገባ በኋላ የሚሰጠውን ግዴታ ማቋረጥ አለመቻሉ ወጣቶች በጎ ፍቃድ አገልግሎት እንደሚለየው በጉባኤው ተነስቷል።